በረሃብ የሚያንዣብቡብኝ ሰዎች አሉ። በጣም ናፍጠው የሚያዩ አንቺ ደሞ ዝም ብለሽ ነው የምትፈሪ። ገና ለገና አፍጥጦ አየኝ ብለሽ ምንድነው ቤትሽ ያለው ጥበቃ ማን ነው? የተለየ እንቅስቃሴ ሲያደርጋል አይሽ? ምንድነው የሰማሽው ነገር አለ እንዴ? ግን እኮ ልጅ ሲታየው ዋጤ የዋሳችን ስመን አነገርከኝ ማለበል ንጹህ ባላል ብራት መስጋያ የሆነ ወንድ ብታስገቢ ለቤቱም ጥሩ ነው ለኔም ይሆን ጥሩ ነው። ያሬድ ባላል ያሬድ ያሬድ ወንድ ነው የማውቀ መሰለኝ። ከዚህ በፊት ልምጃህል ነው እንዴ? ንጹህ የለችም እንዴ? አበባ ተወዳለ እንዴ? ስማ ያናገርኩ እኮ ነው። አበባ ማይወድ ሰው አለ? ለዛ ለምን ከባከባቸው? አሃ ደግሞ በዚህ መጣችሁ? ጉልበት እንድትጠቀሙ አታድርጉ። እኔ ከየትም ይምጣ ዋናው የቤት የደህንነት ይጠበቅልኝ። ከየትም ይምጣ ቆይ ግን ንጹህ ንጹህ ምን ሆነች? አረ ምንድነው ሆኖ? የታለ ማን ጥበቀው ነው? ሌላ ማን ይሆናል? አረ እኔ ምን አውቄ አሁን እዚህ ጋር ነበርኩ። ይሄ ሰው እየተለሳልሶ ገብቶ ሌላ ነገር ሊፈጽም ነው ማለት ነው። ታላይ አይደል? አሁን ዱዱ መንጋጋት ነው ብታይ። እና ያስረገዘ ምን እንደሆነ ነው መፈልግ? እንደ ቤት ሰዎች አጥተን እንዲባል። አንቺ አንቺ ባይሰጠ ምን ትነበረ ይሞል? እኔ ሰው ነኝ የምለው እግሬ ከዚህች ሀገር ውልቅ ብለ የተገላገልኳት ቀን ነው። የሀገሩ ስም ምን ነበር? ጠፋብኝ እኮ ቡታጀራ። ይሄን የመሰለ ተፈጥሮ ምናት የምን ስራ? አቤልማ ያላን ሁሉ ምክንያት ተመልሶ ተቻገር አይመጣም ነበር። ግን በቀደም እኔ ደምላችሁ ነበር። ህይወቴን በሰው እንዳለ ከበብልኝ ስለ በከብትና በበግ ትከበኛል። ሱርስል ላም ዙርስል ከብት በግ አረንዶ ፈጣሪ እንደው አረባ ካለው በልኝ። አንተ አምካል እንዴ? አሳባችንም ያወራን ምን አይነት ጉደር ነው? ፍቅር ፍቅር ወይ ጉድ! አትከታተለኝ ብያለሁ። ካለብዛ የሚከተልን ነገር አታውቅም። እሺ you
ምን ያረኩ ይመስል እንደዚህ እየተቀለልኩ ጎማ መፈታ ነው እንደምሰል ተው ግን ተው ተው ነው ይሻላል ተው ከዚህ ውስጥ በተደጋጋሚ ተነጋግረናል አይደለም ይሄን ነገር ለማንሳት ምኑን ነው የምትለው ተው ትላለች እንዴ አፋም ምትዩ ሰነድ እኮ የጉዞሽን ሰነድ የሚያስጀምርልሽ ውድ ሰነድ እኮ ነው መኪና ፍሬንም ቢብሉኝ ከስልክ እንጨት ጋር አጋጭቼ ነበር እርግጠኛ ነኝ አንቺም ማሚን ብለሻል ምንድን ነው? እጅን ታጠብ ያንስ አልነገርኩሽም እንዴ? ታውቁት እኮ ማለት ለምን? የሰው ልጅ መውደድ ሲጀምር አምላኩን ይመስላል ይባላል። አደራ አታብዛ። አና! ወይ! አራ ገንፋው። ምን እንደገጠመን ታውቃለህ? ምን ሆነሻል? ችግር አለ እንዴ? ታምንሽ ውሸታ ምን ሴቶች እንደ ጦጣ ናቸው ከአንድ ቅርጫፍ ወደ አንድ ቅርጫፍ ይዘላሉ ስለዩጣና ለመጋለብ ይሞክራል በዚህ ጊዜ ፈረሱ ደነብረና ልጁን ይጥላል አፈቅሻለሁ ስሙን ማለት አውሪነት ነው ሞቅ ብቻ ሲያም ማስተማር የሚችል አረመኔ እኮ ማን ነው የት ነው ያለው ሃሎ እንዴት ነህ ዶክተር አረጋ አሳብስከው እንዴማ እየተፈስተሽ ነው ስለዚህ እኮ የለ ይሄ ያስባው ያ ደግሞ እኔ እዚሁ ይሁን አድራሻ ሳይገኙ ይቀር የዚህ ጉዳይ ባለቤት አታቀው ማለት ነው ሰውየው እኮ ሰው ከነ ነፍሱ ዓለም የሰውነ ክፍል አጥቶ እኮ የሚሸጥ ጨካኝ አረመኔ እኮ ነው የደን ይወልድኳት ልጅ አይደለች ቅዱስ በዛት ዶክተር ማን ነው? ያው እኔ ሰውድቅ ደግሞ ብቻዬን አልወድቅም። ስማ ፖሊሶች ቃል በቃል እነዚህ ሰዎች እጃቸው ረጅም ነው ብለዋል። አንድ ጓደኛዬ ኳስ እየመጣል ዛሬ። አንተ ባትሮል ታባዬ ምን እንደምሰስት በጣም ነው። ያንተ አንዴ ደግሞ ችግሮች ከዛ ቀበላ ይሆናል። ያው መጥፎ መጥፎ ማትሻግረን ይሆናል።